ሰላም ጤና ይስጥልኝ ውድ ቻናሌ ቤተሰቦች እንዴት ናችሁ? በዚህ ቪዲዮ ይዤላችሁ የመጣሁት ምርጥ ምርጥ የዌብሳይቶችና የቴሌግራም ቻናሎችን ስራ ስንፈልግ ምን ተጠቀምባቸውን ለመጠቆም ነው የምፈልገው። ሶ አሁን ላይ ስራ ምንፈልገው በስማርትፎናችን ሆኗል ማለት ነው። ሶ ማስታወቂያ ቦርድ ላይ ሄደን ተሰልፈን የምናይበት ሁኔታ ለሌላ እንግልት፣ ለፀሐይ፣ ለብርድ የምንዳረግበት ዘመን ያበቃ ይመስላልና በዚህ ሁኔታ እስኪ ስለነሱ ታማኝ የሆኑ የቴሌግራም ቻናሎችና ዌብሳይቶችን እጠቁማቸዋለሁ። እስኪ መጀመሪያ ከዌብሳይቶች ልጀምር። የመጀመሪያው ዌብሳይት ethiojobs.net ይሰኛል። ሶ ethiojobs.net ከጉግል ላይ ሰርች አድርጋችሁ ethiojobs.net ባይዘው ዲስክሪፕሽን ቦክስ ላይ ሉክ ዲስክሪፕሽን ቦክስ ላይ የሙሉ ሊንኮቹን እዚህ ጋር ዲስክሪፕሽን ላይ ቪዲዮውን ዲስክሪፕሽን ክሊክ አድርጋችሁ ከታች ስታዩት እንደዚህ አስቀምጥላችኋል ማለት ነው። ሶ እሱን ክሊክ ስታደርጉት ቀጥታ ወደ ፔጅ ይወስዳችኋል ማለት ነው። ሶ በመጻፍ አትቸገሩም ማለት ነው። ስለዚህ ethiojobs.net ማለት ይሄ ነው። እዚህ ጋር ስትመጡ ብዙ ስራዎቹ በካታጎሪ ነው የሚቀመጡት። እዚህ ጋር እንደምታዩት በምትፈልጉት ሁኔታ ለምሳሌ በተማራችሁበት ትምህርት ያሉበት ሁኔታ ነው ያለው። ሶ እዚህ ጋር ክሊክ አድርጋችሁ የምትፈልጉትን ስራ ማግኘት ትችላላችሁ ማለት ነው። ለምሳሌ እስኪ አንድ ስራ በባንኪንግ ለምሳሌ መሄድ ከፈለኩ እዚህ ጋር ክሊክ ታደርጋላችሁ። ሶ በእንደዚህ አይነት ሁኔታ ሊስት ያደርግላችኋል። ከዛ በኋላ የምትፈልጉትን ስራ ክሊክ አድርጋችሁ ያለውን የሚፈልገውን ሪኳየርመንት ምን አይነት ፖዚሽን እንደሆነ ወይም ምዝገባ ዴቱን አጠቃላይ እዚህ ጋር ያለውን አትሪቢዩት ማየት ትችላላችሁ ማለት ነው። ሌላውና ሁለተኛው ዌብሳይት ኢሴወርክ ይሰኛል። ኢሴወርክ ብዙ ጊዜ የባንክ ላይ የሚወጡ የስራ ዘርፎቹን የሚያሳየን ነው። ስለዚህ ኢሴወርክ ደግሞ ላይ ስራዎቹ በዚህ ወይ ነው የሚገኙት። ከዛ እናንተ የምትፈልጉትን በሎኬሽን ሰርች ማድረግ ትችላላችሁ። የፈልጋችሁትን ኪወርድ ወይም ካምፓኒ ማለት ካታጎሪ ለምሳሌ በኢኮኖሚክስ ነው፣ በኢንጂነሪንግ ነው፣ በኤሌክትሪካል ኢንጂነሪንግ ነው፣ በማን ነው የሚለውን ነገር ራሳችሁ ለምሳሌ ይህን ሰርች ካደረኩት እንደምታዩት እዚህ ጋር የስራዎቹን ዝርዝር የስራዎቹን ያወጣቸውን ካምፓኒ ያመጣላችኋል። እዚህ ጋር ፖስት የተደረገበት እንዴት የስራውን አይነት ፉል ታይም ነው ሀዋሪ ነው የሚለውን ነገር እዚህ ጋር ይገልጽላችኋል ማለት ነው። ሰው ክሊክ አድርጋችሁ አባውት ስለ ፖዚሽኑ እና ስለ ቫካንሲው የምታዩበት ሁኔታ አለ ማለት ነው። እጅግ በጣም ጥሩ። ሌላኛው ከዚህ ጋር ኢዚጋ ዶት ኮም ነው። ሶስተኛው ዌብሳይት ኢዚጋ ዶት ኮም ነው። ሶ ኢዚጋ ዶት ኮም ደግሞ ልክ እንደነ ኢሴወርክና እንደ ኢትዮ ጆፕስ እዚህ ጋር ጆፕስ አለ። የተዘረዘሩ የጆብ ካታጎሪ አሉ እዚህ ጋር እንደምታዩት። ይኸው እዚህ ጋር ብዙ የጆብ ካታጎሪዎች አሉ። ሰው ለምሳሌ የምትፈልጉት ነገር በማርኬቲንግ ከሆነ እዚህ ጋር በማርኬቲንግ ምን ያህል ጆብ እንዳለ፣ በኢንጂነሪንግ ምን ያህል ጆብ እንዳለ፣ በአካውንቲንግ፣ በፋይናንስ ይኸው። ሰው ክሊክ ሳደርገው አክቹዋሊ እዚህ ጋር ያለውን አጠቃላይ አመጣልኝ ማለት ነው እንደምታዩት። ሶ ይሄንንም ቪዚት እያደረጋችሁ በየቀኑ አዳዲስ የሚወጡ ስራዎችን አፕላይ የምታደርጉበትን ወይ ማየት ትችላላችሁ ማለት ነው። ይሄ የሚሆነው በምናችሁ ነው? በስልካችሁ ማለት ነው። እሺ፣ ሌላውና የመጨረሻው ማለቴ ከዚህ ቀጥሎ ያለው ደግሞ ኢቲኬረርስ የሚባል ዌብሳይት ነው። እዚህ ጋር ኢቲኬረርስ ላይ ደግሞ እንደምታዩት የሚገራርም በጆቦቹ ሊስት የሚያደርጋችሁ በሚገርም ካታጎሪ ነው። ሶ እዚህ ጋር ጆብስ በሲቲ ከተሞች ላይ ለምሳሌ አዲስ አበባ ላይ ምን ያህል ስራ እንዳለ በዚህ ካታጎሪ ያስቀምጥላችኋል። በስቴት ክልሎች ላይ ከምትፈልጉት ክልል ላይ ስራ ብትፈልጉ እንደዚህ አይነት ሁኔታ ያስቀምጥላችኋል። በካታጎሪያቸው በፊልድ ኦፍ ስተዲያቸውም እንደዚህ ያስቀምጥላችኋል ማለት ነው። እስኪ ለምሳሌ ኢቭን ኤንጂኦ ላይ የሚወጡ ጆቦችን፣ ባንክ ላይ የሚወጡ ጆቦችን ካታጎራይዝ አድርጎ ለእናንተ ኢንፎርሜሽን ፕሮቫይድ ያደርጋል ማለት ነው። ይህም እንደምታዩት
እንደዚህ አድርጋችሁ ኢቭን አፕላይ ራሱ አፕላይ ነው የሚልም ኦፕሽን አለው ማለት ነው። ሶ እዚው ላይም አፕላይ ብታደርጉበት ወይ አለ ማለት ነው። የመጨረሻው ነግራችሁ ሪፖርተርስ ጆብ ነው። ሪፖርተር እንደምታውቁት ሪፖርተር ጋዜጣ ነው። በጋዜጣ መልክም ስራዎቹን ያወጣል። በሳምንት ሁለቴ ማክሰኞና ሐሙስ የሚታተም ጋዜጣ አለ። እሱ በሃርድ ኮፒ ነው። ሶ በሶፍት ኮፒም እንዲሁ ጋዜጣ ከመጠቀም ባለፈ ዌብሳይትም አለው፣ ቴሌግራም ቻናል አለው ማለት ነው። ሶ ሪፖርተርስ በተለያየ ፕላትፎርም ስራዎቹን በማስተዋወቅ የመጣበት ሁኔታ ነው ያለ። እዚህ ጋር እንደምታዩት የተለያዩ ካታጎሪዎች አሉ። በእነዚህ ካታጎሪዎች ደግሞ ምን ያህል ጆብ አፕሎድ እንደተደረገ እዚህ ጋር ይጠቅስላችኋል። ሰው አንዱ ክሊክ በማድረግ ከምትፈልጉት ካታጎሪ ክሊክ አድርጋችሁ ፖዚሽኑን አይታችሁ ሞር ኢንፎርሜሽን የምታገኙበት እና በቀላሉ አፕላይ የምታደርጉበት ሁኔታ የተመቻቸበት ሁኔታ ነው ያለ ማለት ነው። እሺ፣ ሌላው እስኪ ወደ ቴሌግራም ቻናል እንመልሳችሁ። ብዙ ጊዜ አብዛኛው ሰው አሁን የሚጠቀመው ቴሌግራም ይጠቀማል። ሞር ለቴሌግራም ቅርብ ነው እና በቴሌግራምም የተለያዩ የስራ መፈለጊያ አማራጮች አሉት። ያው ቅድም እንዳልኳቸው ሪፖርተር ጆብስ የራሱን ቴሌግራም ቻናልም አለው ልክ እንደ ዌብሳይቱ ማለት ነው። ሶ ሪፖርተር ጆብስ ዶት ኮም ይሰኛል። ሶ ይህን ክሊክ ስታደርጉት እንደምታዩት 139,000 በላይ ሰብስክራይበር ያለው ነው። ሶ እዚህ ጋር ብዙ ስራዎቹ እዚህ ጋር በቀላሉ እና በፍጥነት የሚወርድበት ሁኔታ ነው ያለ ማለት ነው ሪፖርተር። ከዚህ በመቀጠል ሌላው ትኩስ የስራና የጨረታ ማስታወቂያዎች ይሰኛል። ይሄም ልክ እንደ ሪፖርተር ትኩስ የጨረታና የስራ ማስታወቂያዎች የሚለው ቻናል ይሄ ነው። ሶ ይሄም ከ47,000 በላይ ሰብስክራይበር ያለው ነው። እዚህ ጋር ብዙ ስራዎች የሚወርዱበት ሁኔታ ነው ያለው ማለት ነው። እሺ ሌላው ሀርሚ ጆብስ ነው። ሀርሚ ጆብስ ላይ ደግሞ በተመሳሳይ ቴሌግራም ቻናል ነው፣ ፐብሊክ የሆነ የቴሌግራም ቻናል ነው። ሀርሚ ጆብስ ብላችሁ ሰርች ብታደርጉ ታገኙታላችሁ። እዚህ ላይም ይኸው ሀርሚ ጆብስ ዶት ኮም ላይ ይኸው ከ160,000 በላይ ሰብስክራይበር ያለው ነው። ሶ በየቀኑ የሚወጡ የስራ ዝርዝሮችን እዚህ ጋር ታገኛላችሁ ማለት ነው። ሌላውና የመጨረሻኛው አየር ባየር ይሰኛል። ሶ አየር ባየር የቴሌግራም ቻናልንም ይሄው እንዲሁ እዚህ ጋር አየር ባየር እዚህ ጋር ማለት ነው። ጉድ። ለዚህ እዚህ ጋር ቴሌግራም ትጠቀሙ ሞር የፈለጋችሁ ቻናል ከቶፕ ላይ እንዲሁም ለምሳሌ ኢትዮጵያ ሪፖርተር ኮም፣ አየር ባየር፣ ሀርሚ ጆብ የሚለው ቶፕ ላይ እንድታገኙ ስትፈልጉ ለምሳሌ እኔ ቲክቫ ኢትዮጵያ የሚለውን ቶፕ ላይ እንዲመጣ ከፈለጉ ፒን ትሉታላችሁ። ፕሪንት ካደረጋችሁት ሁሌም ከላይ ታገኙታላችሁ ማለት ነው። ከላይ ታገኙታላችሁ። ሶ በፍጥነት ያንን ነገር ክሊክ አድርጋችሁ የምትፈልጉትን ስራ ወይም ምን ስራ ዛሬ እንደተለቀቀ ኢንፎርሜሽኑን ማግኘት ትችላላችሁ ማለት ነው። አይ ሆፕ ይሄ ቪዲዮ እንደሚጠቅማችሁ ተስፋ አደርጋለሁ። ከተመቻችሁ ላይክ በማድረግ የቻናሌ ቤተሰብ እንድትሆኑ ጋብዛለሁ። ስለነበረን ጊዜ እጅግ አመሰግናለሁ። ከተመቻችሁ ቪዲዮን ላይክ አድርጉት፣ ሰብስክራይብ በማድረግ ቤተሰብ ይሁኑ። መልካም ጊዜ።